Hello. Good morning, Prime Minister Abai. Thank you for inviting me here, and for your interest and devotion to the scientific fields of artificial intelligence and robotics. የሶፊያ ወደ ኢትዮጵያ መምጣት እና ማማርኛ መሞከር የሚቀጥለውን የቴክኖሎጂ ዘርፍ ለመረማመድ ለመተዋወቅ በዚያም ለመገልገል ያለንም ፍላጎት በከፍተኛ ደረጃ የሚያፋጥን ጉልበት ነው። የሶፊያ እንደተነገረኝ ከ60% በላይ የሶፍትዌር ስራው የተከናወነው በኢትዮጵያውያን ነው። ኢትዮጵያ ውስጥ ጥሩ ጭንቅላት ያላቸው ወጣቶች አሁን ዓለም ላይ ያለውን የመጨረሻውን ቴክኖሎጂ አርቲፊሻል ኢንተለጀንስ መለማመድ መሞከር የጀመሩና ከሌሎች ዓለም ጋር ተቀናጅተውም ሶፊያን መፍጠር የቻሉ ብሪሊያንት ልጆች አሉ። እነሱም እንደሚሉት እኛም እንደምንገነዘበው በሺ የሚቆጠሩ ሌሎች ሰዎች እንደዚህ እድል ያላገኙ እድል ቢያገኙ ሰፋፊ ስራ የሚሰሩ ሰዎች አሉ። ኢትዮጵያ ውስጥ በማትማቲክስ እና በኮምፒውተር ኢንጂነሪንግ በሶፍትዌር ኢንጂነሪንግም ጭምር በጣም ብዙ ጭንቅላታቸው ብራይት የሆኑ ወጣቶች አሉ። በአሜሪካ ነገር ማይክሮሶፍትም አብዛኛው ሶፍትዌር ዴቨሎፐርስ ኢትዮጵያውያን ናቸው። ይህንን እድል ተጠቅሞ እንዴት ከቀጣዩ ዘመን ቴክኖሎጂ ጋር መተዋወቅ እና መለማመድ ያስፈልጋል የሚለውን ነገር ማሰብ ጥሩ ነው። ብዙ ጊዜ ኢትዮጵያ ውስጥ ዓለም ይፈጥራል እኛ ከአመታት በኋላ እንከተላለን። ይሄ ያለው አድቫንቴጅ አርቲፊሻል ኢንተለጀንስ ለአሜሪካም አዲስ ነው፣ ለጃፓንም አዲስ ነው፣ ለሁሉም ዓለም ገና ማቹ ያላደረገ ቴክኖሎጂ ነው። በልምምድ ደረጃ አንዱ ካንዱ ይበልጥ ይሆናል እንጂ ወደ አፕሊኬሽን ገብቶ ከመጠቀም አንጻር ሁሉም ዓለም ላይ ገና አዲስ የወደፊት ቴክኖሎጂ የሚባል እዚህ ጋር ቀድመን እኛ በዚህ ደረጃ መግባታችን ቢያንስ ተወዳዳሪ እንኳን ባንሆን የዛ ግሩፕ አንድ አካል ስለሚያደርገን ተከታይ ስለማያደርገን ይህንን ሴክተር የሳይንስ እና ቴክኖሎጂ ሚኒስቴር የአይሲቲ ሚኒስቴር ተጋግዛችሁ ከወጣቶቹ ጋር በመሆን ፕራክቲካል የሆነ ነገር የሚሰራበትና ለመመሪያ የሚውልበትን ነገር ማመቻቸት በጣም አስፈላጊ ነው የሚሆነው። የቀጣዩ የዓለም ቴክኖሎጂ ክፍልም አርቲፊሻል ኢንተለጀንስ ነው። አብዛኛውን ነገር ሰውን ተክቶ የሚሰሩ ማሽኖች መገልገል ነው። እዚህ ጋር ጥንቃቄ የሚያስፈልገው ይሄ ነገር አድቫንቴጅ እንዳለ ሁሉ የራስ የሆነ ዲስአድቫንቴጅ አለ። ቴክኖሎጂ የሚያስገኛቸው በርካታ ጥቅሞች እንዳሉት ሁሉ ሊሚቴሽንስ አሉት። እሱ እንዴት እየቀነሰን ሳይድ ኢፌክቱን እያሳነሰን ጥቅሙን እያጎላን መጠቀም አለብን የሚል ነገር ሊታሰብበት ይገባል። በባህል በኢኮኖሚም ዘርፍ ያየን እንደሆነ ገና ቦጉ ሰዎቻችንን ስራ ሳናሲስ ያን የሚተካ ኃይል መፍጠርም ስለሚሆን፣ ነገር ግን ዓለም ላይ ቴክኖሎጂ ውድድር ስላለ ለዚያ ውድድር እኛም እንድንዘጋጅ በዚህ ዘርፍ የሚደረግ ኢንቨስትመንት የሚደረግ ምርምር የሚደረግ ሙከራ በሙሉ በጣም ጠቃሚ መሆኑን ለማስገንዘብ ነው። በዚሁ አጋጣሚ ሁሉም ዩኒቨርሲቲዎች ትምህርት እያጠናቀቁ ስለሆነ የዘንድሮ ክረምት አሁን ባለው የፍቅር ስሜት የአንድነት ስሜት ቀጣዩ 2 ወራት በአካባቢያችን ዛፍ በመትከል አካባቢያችንን በማጽዳት የሃይ ስኩል ተማሪዎችን በማስተማር በሰፈር ውስጥ በማስጠናት እውቀትን በመስጠትና ፍቅርን በመቀበል ክረምቱን ማሳለፍ እንዳለብን ካድራ ጭምር ልጠይቅ ፈልጋለሁ። ክረምት በጣም ይባክን ትልቅ ጉልበት አለ። ይሄ ጉልበት ከተማ የሚያጸዳ ከሆነ፣ ዛፍ ችግኝ የሚተክል ከሆነ፣ የሃይ ስኩል ተማሪዎች የሚያስጠና ከሆነ፣ እውቀት የሚዘራ ከሆነ፣ ፍቅር የሚዘራ ከሆነ መስከረም በአዲስ ጉልበት ለስራ የሚያነሳሳን ስለሆነ በብዙ መቶ ሺህ የሚቆጠር ተማሪ ወደ የአካባቢው ሲመለስ ጊዜው በከንቱ እንዳይባክን እንዲገለገልበት እንዲያስተምርበት እንዲያጸዳበት ፍቅር እንዲዘራበት ፍቅርም እንዲቀበልበት መልእክት ማስተላለፍ ፈልጋለሁ። ከዚህ በተጨማሪ ኢትዮጵያውያን ሳንተዋወቅ የመጠላላት ዝንባሌ ያደገ ስለሆነ ክረምቱን ወዶ ዘማቾች ቢኖሩና የባህር ዳር ወጣቶች ተደራጅተው ወደ አምቦ ቢዘምቱ፣ የአምቦ ልጆች ተደራጅተው ወደ ጎንደር ቢዘምቱ፣ የሐረር ልጆች ተደራጅተው ጅጅጋ ቢዘምቱ፣ የጅጅጋ ተደራጅተው ወደ ምስራቅ ሐረርጌ ቢዘምቱ፣ እንዲህ እየተባለ አንዱ ሰው ወደ አንዱ አካባቢ እየሄደ በመትከል ዛፍ ችግኝ በመትከል በማጽዳት ወጣቶች በማስተማር የባህል ልውውጥ በማድረግ የአንዱን አንዱ አካባቢን ሌላው እንዲያቆ በማድረግ ክረምቱን ብናሳልፍ ሞር ኢትዮጵያዊነት እንዲጎላ እድል ይሰጣል። የጋምቤላ ልጆች አንድ ወር መጥቶ ቢያሳልፉ
የመቱ ልጆች አንድ ወር ጋምቤላ ሄደው በመንግስት ራ ውስጥ ማገዝ የሚችሉ በመንግስት ራ ማገዝ እንዲችሉ፣ ማስተማር የሚችሉ እንዲያስተምሩ፣ ማጽዳት የሚችሉ ቢያጸዱ፣ የነሱን ማንነት የሚያሳይ አንድ ምልክት አስቀምጠው ይመለሱ። ክረምቱ ሲያልፍ የዚህ ሰፈር ወጣት ሰዎች መጥተው አንድ ወር ቆይተው አስተምረው እንዲያርጉ የሚለው ጉዳይ ለዘመናት የሚሻገር ስለሆነ ወዶ ከአንድ ክልል ሌላ ክልል በመዝመት በጎ ነገር ማድረግን በዚህ ክረምት ብንጀምር የሚሄዱትንም ክልሎች ከተሞች እንዲያደራጁ የሚቀበሉትንም እንዲሁ ሁለቱ ክልሎች የተነጋገሩ በጋራ እንዲሰሩና የአንድ አካባቢ እውቀት፣ ባህል፣ ጉልበት ሌላ ቦታ ሄዶ እንዲፈስና ሞር አንድነታችን እንዲጠናከር ውህደታችን እንዲበረታ ቢጠቀሙበት። ግማሾች ወጣቶች እንደዚህ አይነት ቴክኖሎጂ በሚፈጥሩበት ዘመን ሌሎቻችን ክረምት እንዲሁ ከምናባክን ቢያንስ ጉልበታችንና እውቀታችንን ሌላ ቦታ በማፍሰስ ኢትዮጵያዊነትን አንድነትን የምናጎላበትን መንገድ ብናጠናክር በጣም ጠቃሚ ስለሚሆን አሁን ያለውን የአንድነትና የፍቅር ስሜት ወደ ተጨባጭ ልማት በማስገባት ወጣቶች የበኩላቸውን እንዲወጡ አደራ ማለት ፈልጋለሁ። በተጨማሪም የተጀመረውን እንቅስቃሴ ለማመስገን በመላ ኢትዮጵያ ማለት በሚቻል ደረጃ ከፍተኛ የሆነ የድጋፍ ሰልፍ እያየን ቆይተናል። ለዚህ ሁሉንም አካባቢ ከፍተኛ ምስጋና ላቀርብ ፈልጋለሁ። በየአካባቢው ሰልፍ ብቻ ሳይሆን መልእክት አዘል ቁም ነገሮችም ተካሂደዋል። ለምሳሌ የጉላጌ ወጣቶች ባለፈው ስንገናኝ አደራ ብያቸው የመጣሁትን ተግባር አንድ ሳምንት ባልሞላ ጊዜ ውስጥ በማከናወን በጉራጌና በቀቤና መካከል የነበረውን ችግር ለመፍታት ትልቅ የኃላፊነት ስራ ሰርተዋል። ሊመሰገኑ ሊከበሩ ይገባል። እንደዚሁም ሲዳማ አካባቢ የነበረውን ችግር ለመፍታት የሲዳማ አካባቢ አገር ሽማግሌዎች፣ ወጣቶች ያጋጠመውን ችግር ለመፍታት በኃላፊነት ስሜት ሰርተው ጉዳዩን እያቃለሉ ይገኛሉ። ለእነሱም እንደዚሁ ምስጋና ማቅረብ እፈልጋለሁ። በባህር ዳር፣ በጎንደር፣ በደሴ፣ በጅጅጋ፣ በተለያዩ ከተማዎች በሚያስደንቅ ሁኔታ ወጣቶች ለውጡን ለማገዝ ለመደገፍ ጉልበታቸውን ጊዜያቸውን ሰጥተዋል። ይህንን ጉልበት ይህንን ኃይል ወደ ልማት ለመመለስ እንዲዘጋጁ ካሁን በኋላ ሰልፉን ቀንሰን ተሰብስበን ችግኝ በመትከል አካባቢ በማጽዳት ሀይ ስኩል አካባቢ ያለውን የፈራረሰ ቦታ በመጠጋገን ጉልበታችንን በልማትና በስራ እንድናውል ከአደራ ጭምር ላሳስብ ፈልጋለሁ። በተጨማሪም በታዳጊ ክልሎች አዳዲስ ኃይሎች፣ አዳዲስ ሰዎች፣ ጸጉረ ልውጥ ሰዎች እየተንቀሳቀሱ የሚያደራጁት ኃይል ካለ ሲስተሙ ብቻ ሳይሆን ወጣቶች ቆቆ ነው የሚጠብቁ። አዳዲስ ሰዎች አካባቢያቸው መጥተው ወጥተው ገብተው ከወጡ በኋላ የሚያጋጥሙ ችግሮች እየተበራከቱ ስለሆነ በመንግስት የምናደርገው እንደተጠበቀ ሆኖ ህዝቡም ግን ጸጉረ ልውጥ ሰዎች ሲመጡ የት፣ ለምን፣ ከማን ጋር እንደሚገናኙ ለምን እንደሚያደርጉ መከታተልና የአካባቢያቸውን ሰላም መጠበቅ ኃላፊነት እንዳለባቸው በዚሁ አጋጣሚ አደራ ማለት እፈልጋለሁ። በጥቅሉ ኢትዮጵያውያን የጀመርነው የሰላም፣ የአንድነት፣ የፍቅር ጉዞ መጠናከር አለበት። ከተጠናከረ በጣም በርካታ ተስፋ የልማት ጅማሮች የሚጠናቀቁበት ዘመን ከፊታችን አለ። ከዚያም አልፎ በቴክኖሎጂ አርቲፊሻል ኢንተለጀንስ ብቻ ሳይሆን በሳተላይትም ሌሎች ሀገራት የደረሱበት ደረጃ ለመድረስ አዳዲስ ዜናዎች በሚቀጥሉት ዓመታት እንደሚኖሩ ተስፋ ይደረጋል። ተደምረን፣ ተጋግዘን፣ ተደጋግፈን ቺን ታላቅ አገር ወደ ልኳ የማድረስና ትልቅነቷን የማረጋገጥ ጉዳይ የሁላችንም ኃላፊነት ይሆናል የሚል መልእክት ማስተላለፍ ፈልጋለሁ። የሚዲያ ሰዎችም ከዚህ አንጻር ተጠናክራችሁ ስራችሁን እንድትሰሩ አደራ ማለት ፈልጋለሁ። አመሰግናለሁ። Thank you.